ባለፈው ሳምንት እግዚአብሔር ተናግሮናል አይደለም? ሳምንቱን በሙሉ የእግዚአብሔር ቃል ትዝታ ሆኖ እንደ ቆየ አስባለሁና እግዚአብሔር ከተናገረ በኋላ አክሽን ደግሞ በጣም አስፈላጊ ነው እና ዛሬ በመስጠት ለእግዚአብሔር ምላሽ እንሰጣለን በመስጠት ማለት ነው። ስለዚህ ዛሬ የተለየ መስጠት ፕሮግራም ነው የሚኖረን። ያን እንዴት ነው የምናደርገው? እርግጥ ስመጣ አይቻለሁኝ። በተለይ አልባሳት ይዛችሁ የመጣችሁ ቤተሰቦች እዛ ጋር ተቀምጦ አይቻለሁ። በጣም ደስ አለኝ ስገባ ሳይ። ጌታ ደግሞ ከዚህ በላይ በጣም ደስ ይለዋል እና እንደገና ደግሞ ስጦታንም አስራትንም የምንሰጥበት ጊዜ ይሆናል። ያንን የምናደርገው እንግዲህ አልባሳቶች ተቀምጠዋል። አንዳንዶች ምናልባት እኔ እንኳን አስቤው የነበረው ይዛችሁ መታችሁ እዚህ ጋር ቁጭ እንድናደርገውና ሁሉም ቤተሰብ እንዲባረክ እንደዛ ነው ያሰብኩት። ግን እዛ ልጅ ታችሁታል። ኦኬ ችግር የለም። እናንተን ስለእናንተ እግዚአብሔርን አመስግነን እንጸልይላችኋለን። እና ዛሬ እኔ አንድ ነገር አምኜ የመጣሁት ያ ደግሞ እንዲጋባባችሁ ፈልጋለሁኝ። ዛሬ የሚፈታ ነገር አለ። ክብር ለእግዚአብሔር። ዛሬ ከምን የተነሳ ነው? እኔ ስለቆምኩ አይደለም፣ ቃሉ ስለመጣ። ምክንያቱም እግዚአብሔር ቃሉን ያጸናል። ሁሉ ጊዜ እግዚአብሔር ቃሉን ያጸናል። ተናገረ ማለት ፈጸመው ማለት ነው። ስለዚህ እኔ የትንቢት ቃል የእምነት ቃል እናገራለሁኝ። በብዙዎች ቋጠሮ ላይ የእግዚአብሔር የአምላካችን አደራረግ ይመጣል። በብዙ ቋጠሮ ላይ የእግዚአብሔር የአምላካችን የመፍታት ኃይልና ጉልበት ይገለጣል። ክብር ለእግዚአብሔር ይሁን። እንቆቅልሽ ላይ እግዚአብሔር አምላክ መልስ ይሰጣል። ህይወት ቻሌንጅ አለው እናውቃለን። በዚህ ቻሌንጅ ውስጥ ስናልፍ ለትምህርታችን ልንጠፋ አይደለም። ሁሉ ጊዜ ግን ማደሪያ መክረሚያ ስላይደለ ማለፊያ ስለሆነ ክብር ለእግዚአብሔር ይሁን። ዛሬ እግዚአብሔር ግን በቃ የሚለው ጥጉ ደረሰ የሚል የመከራ ጥግ ፍጻሜ መጥቷል። አሜን። አዎ እግዚአብሔር ይመስገን። እኔ እንደዚህ አምኜ የመጣሁት እና የምናገረው ደግሞ የትንቢት ቃል ነው። አንዳችሁ ቆማችሁ ደግሞ ይህ እግዚአብሔር የተናገረን ነገር ተፈጽሟል እንደምትሉ ደግሞ አምናለሁ። ምክንያቱም እግዚአብሔር ሁልጊዜ እግዚአብሔርን አምነዋለሁ ባየው ነገር ላይ ስለሚናገር፣ በሚያውቀው ነገር ላይ ስለሚናገር፣ ነፃ ሊያወጣ በሚፈልገው ነገር ላይ ስለሚናገር እግዚአብሔርን አምነዋለሁ። ስለዚህ ስለ ጉድለት አልሆነንም። ዛሬ ስለ ጉድለት አናወራም። ነገር ግን ስለ መብዛት አብስቶ ስለማድረግ የሚናገርን ጌታ አብስተን ደግሞ እርምጃ እንድንወስድ ይፈልጋል። ጥቂት ማሰሪያ ወይም ደግሞ ባለፈው ሳምንት የተነጋገርነውና ዛሬ ትንሽ ናገርና የውይይት ይኖረናል። ፓናል እናደርጋለን ወይም ዲስከሽን ይኖራል። 3 ሰዎች ጥያቄ ተሰጥቷቸዋል። በዛ የተዘጋጁትን የምንሰማበት ጊዜ ነው የሚሆነው። ከዛ በኋላ ነው ወደ አክሽኑ የምንሄደው ማለት ነውና እግዚአብሔር በልግስና የሚሰጡትን ይወዳል ተብሎ ተጽፏል። ስለዚህ ዛሬ በልግስና የምንሰጥበት ቀን ነው። ባለፈው ሳምንት ላልነበራችሁ የነበርን ሰዎች እንዲሁ ሰብሰብ አድርጌ አንዳንድ ሀሳቦች ላይ እናገራለሁ። የእግዚአብሔርን ቃል እንሰማና ንባብ ሁላችሁ ፈቃዳችሁ ቢሆን ብትቆሙ ደስ ይለኛል። የእግዚአብሔርን ቃል ንባብ እንሰማለን። በጌታ በኢየሱስ ክርስቶስ ስም አነባለሁኝ። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 ጀምሮ። ከአባቶቻችሁ ዘመን ጀምሮ ከሥርዓት የፈቀቅ ብላችኋል፣ እሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሠራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅነው በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ የሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናቸው። በቤቴ ውስጥ መብል እንዲሆን አስራትን ሁሉ ወደ ጎተራ አግቡ። የሰማይን መስኮት ባልከፍቱላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሠራዊት ጌታ እግዚአብሔር።
ስለናንተ ነቀዙን እገሥጻለሁ የምድራችሁን ፍሬ አያጠፉም በእርሻችሁም ያለውን ወይም ፍሬውንም አያረግፉም ይላል የሠራዊት ጌታ እግዚአብሔር። የተድላ ምድር ትሆንላችኋለች አሕዛብ ሁሉ ሕፃን ብለው ይጠሯችኋል ይላል የሠራዊት ጌታ እግዚአብሔር። እንጸልይ። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ክርስቶስ በጌታ እናመሰግናለን። ጌታ እግዚአብሔር አምላካችን ሆይ ባለፈው ሳምንት ጌታ እግዚአብሔር ሆይ ልዩ በሆነው መንገድ ልዩ በሆነው አሰራር ልዩ በሆነው ቃል ወደ እያንዳንዳችን ስለመጣህ እናመሰግናለን። ጌታ እግዚአብሔር ሆይ ዛሬም ደግሞ እግዚአብሔር ሆይ የቃልን እውነት አብራለን። በጨለማ እንዳንመላለስ በጨለማ እንዳንቀመጥ በጨለማ እንዳንሄድ በጨለማ ቤቱ እግዚአብሔር እንዳንኖር የቃልህ ብርሃን በጌታ በኢየሱስ ክርስቶስ ይብራልን። ከዚህ ከሚበራልን ከምታበራው የቃልህ አቤቱ እግዚአብሔር ሆይ ጉልበትና ብርታት የተነሳ ጉልበታሞች አድርገን እግዚአብሔር ሆይ መልስ ለመስጠት ጉልበታሞች አድርገን እርምጃ ለመራመድ ጉልበታሞች አድርገን በእምነት ለመኖር ጉልበታሞች አድርገን እግዚአብሔር ሆይ አሜን ለማለት ጉልበታሞች አድርገን እግዚአብሔር ሆይ የሚያከብሩኝን አከብራለሁ ተብሎ እንደተጻፈ እግዚአብሔር ሆይ አንተን ለማክበር አቤቱ በመንፈስ ኃይል ጉልበታም አድርገን አንተን ለመስማት አቤቱ ጆሮቻችን ይከፈቱ ለመታዘዝ በጌታ በኢየሱስ ስም የመታዘዝ ጸጋ ይብዛልን። ጌታ እግዚአብሔር አምላካችን ሆይ አቤቱ ጌታ ሆይ በነቢዩ በሚልክያስ እንደተናገርከው ጌታ እግዚአብሔር ሆይ ከአባቶቻችሁ ዘመን ጀምሮ የሰጣችሁን ሥርዓት ትታችኋል በሥርዓት ያልሄዳችሁም በድላችሁኛል ባልክ ጊዜ ሕዝቡ ዝም አላለም። በምን በደልን በምን አሳዘንን ብለው ጠየቀ። በኢየሱስ ክርስቶስ ስም ዛሬ መጠየቅ ቀን ይሁንልን። እግዚአብሔር የዘላለም አምላክ ሆይ ከሥርዓት የጎደልንበትን ጌታ እግዚአብሔር ሆይ አባቶቻችን በሥርዓት ሲሄዱ እንደነበረ የአብርሃም የይስሐቅ ያዕቆብ አምላክ እግዚአብሔር ሆይ በዳዊት ዘመን በሙሴ ዘመን እግዚአብሔር የዘላለም አምላክ ሆይ ተናገርከው ትእዛዝ ቸል እንዳልን አቤቱ አውቀናል። ባለፈው እግዚአብሔር ሳምንት በፊት ንስሐ ገብተናል። እግዚአብሔር ሆይ ዛሬም የንስሐ ፍሬ ማፍራት እንድንችል ይሁንልን። ዛሬም እግዚአብሔር ሆይ በተቀደሰው በዚህ ጉባኤ ፊት አቤቱ አምላካችን ሆይ በከበርከው በአንተ በጉባኤው አለቃና ጌታ ፊት እግዚአብሔር ሆይ የእምነት እርምጃ መራመድ እንድንችል እርዳን። ጌታ እግዚአብሔር ሆይ ቃል ቀና ያደርጋል፣ ቀና እንበል። ቃል ቀና ያደርጋል፣ ቀና እንበል። እግዚአብሔር ሆይ ቃል ደስታ ይሰጣል። በኢየሱስ ስም አቤቱ እግዚአብሔር ደስታ ይመለስ ጌታ በቤታችን በኑሯችን በሕይወታችን በትዳራችን ቃል ሰላም ይሰጣል። ሰላም ይሁንልን። እግዚአብሔር አምላካችንና አባታችን ሆይ ቻሌንጅ ቢያደርገንም ቃል ግን ሕይወት አለው። በኢየሱስ ክርስቶስ ስም መልክ ይሁንልን። እግዚአብሔር ሆይ እናመሰግናለን። ይህ የተከበረው ጉባኤ የሚሰማበትን እና የሚታዘዝበትን ጸጋ አቤቱ እግዚአብሔር ሆይ ከእኔም ጨምር እንድሰጠን እንጸልያለን። እኔም ባሪያ የማገለግልበትን ጸጋ ስጠኝ በኢየሱስ ጌታ ስም አሜን። ተቀመጡ። እግዚአብሔር ያክብራችሁ። ባለፈው ሳምንት የተነጋገርነው የተዘጋው ኪዳን በሚል ነው። የትምህርታችን ወይም የስብከታችን ክፍል የነበረው ሚልክያስ ምዕራፍ 3 ከቁጥር 6 እስከ 12 ነው። ዛሬ እንግዲህ ክፍል 2 ላይ ነው። ክፍል 2 ጠቅለል አድርጌ ትንሽ ስለ ገንዘብ እናገራለሁኝ። ከዛ በኋላ ወደ ፓናል ዲስከሽን እንሄዳለን። እንደዚህ ያለ ፕሮግራማችንን እንቀጥላለን ማለት ነው። የተዘጋው ኪዳን ባለፈው ሳምንት ስንነጋገር ጠቅለል ካለው ሐሳብ ኪዳን ከሚለው እጅግ በጣም ሰፊ ከሆነው ሐሳብ የተነሳ ነው። አሁን ኪዳን ምንድን ነው? ከትርጓሜው ጀመር። በብሉይ ያለውን ትርጉም በአዲስ ኪዳን ያለውንም ደግሞ ትርጉም አየን። እንደገና የዕብራይስጡና የግሪኩንም ሐሳብ ተነጋገርን እና ጠቅለል ያለውን ሐሳብ ስናይ ስምምነት በሚለው ላይ አረፍን። ኪዳን ማለት ስምምነት ማለት ነው። በሁለት ባለ ቃል ኪዳን ሰዎች መካከል የሚደረግ ስምምነት በአንድ ጉዳይ ላይ የሚደረግ ስምምነት እንደሆነ አይተናል። ስለዚህ ይህንን ስምምነት ከሰዎችና ሰዎች ከሚለው ላይ አነሳንና በእግዚአብሔርና በሰዎች መካከል ያለው ኪዳን ምንድን ነው ብለን ተነጋግረን ነበር። እግዚአብሔር እንግዲህ ከአዳም ጀምሮ ሙሴን ቀጠለ፣ አብርሃምን ደግሞ አደረገ፣ ከዳዊትም ጋር ኪዳን ገባ ይላል።
ይህንን ኪዳን ባለፈው እንደተነጋገርነው አንደኛ የመዳን ኪዳን ነው፣ ሁለተኛ የመውረስ ኪዳን ነው፣ ሶስተኛ የመባረክ ኪዳን ነው፣ አራተኛ የመቤዠት ኪዳን ነው። አራቱም በሚጀምር ነው እንዳትረሱት። መዳን፣ መውረስ፣ መባረክና መቤዠት የሚል ኪዳን ነው። ስለዚህ እነዚህ ኪዳኖች የመዳን ኪዳን፣ የመውረስ ኪዳን ተስፋይቱን ሁኔታ ነው። መዳን የሚለውን በዚህ ዘፍጥረት ምዕራፍ 3 ላይ ያለው ነው። ከዛ በኋላ የመባረክን የአብርሃምን ኪዳን እናያለን። ከዛ መቤዠት የሚለው ይሄድና ወደ አዲስ ኪዳኑ ወደ ክርስቶስ ኢየሱስ የማዳን በሞትና በትንሣኤ የተገባውንና ያገኘነውን የመቤዠትን ኪዳን እናያለን። ይህን ኪዳን የማዳንን ኪዳን፣ የመውረስን ኪዳን፣ የመባረክና የመቤዠትን ኪዳን ለመውረስ የተጠራ ህዝብ አለ። ከተጠራው ህዝብ መካከል አንዱኛ ነው። ስለዚህ ይህንን ኪዳን ለመውረስ ኪዳኑ እንዴት ነው የሚወረሰው ሲል በመታዘዝ ላይ ነው። በህዝቡ ምላሽ ወይም በመታዘዝ ላይ እንዳረፈ እናያለን። ሙሴ ታዘዘ፣ እንደገና ደግሞ አብርሃም ታዘዘ፣ እንደገናም ደግሞ ዳዊት ታዘዘ። ስለዚህ በመታዘዝ ላይ ያረፈ ኪዳን እንደሆነ ተነጋግረናል። የብሉይም ሆነ የአዲስ ኪዳን ዋናው የዕብራይስጥም ሆነ የግሪኩ ትርጉም በሁለተኛው ኪዳን የሚያገናኘው የኢየሱስ ክርስቶስ ሞትና ትንሣኤ ነው ብለናል። ኪዳኑ ይሄድና በምንድን ነው የሚታሰረው ብለናል? በክርስቶስ ኢየሱስ ሞትና ትንሣኤ ነው። እግዚአብሔር አድን አለው ሲል ኢየሱስ ክርስቶስን የተሻለ ኪዳን አድርጎ እንደላከው እናያለን። ምክንያቱም ታውቃላችሁ አይደለም? የኪዳኑ ማረፊያ ብለን ባለፈው ሳምንት ስነጋገር ደም ነው ብለናል አይደል? የኮርማዎች ደም በብሉይ ኪዳን ውስጥ ነበረ። ነገር ግን የተሻለውን ኪዳን በአዲስ ኪዳን ሲገልጠው እግዚአብሔር በኢየሱስ ክርስቶስ ወደዚህ ምድር መምጣት የተሻለ ኪዳን በመቤዠት ኪዳን እንዳጸናው እናያለን። የብሉይን የሰጠውን ኪዳን በአዲስ ኪዳን አጸናው እንጂ አላፈረሰው። ስለዚህ እግዚአብሔር ይህንን ሲያደርግ የህዝቡ የኛ የአማኙ የተመረጠው ህዝብ ኪዳኑን እንዴት ያጸናዋል ወይም እንዴት ይቀበላል ወይም ምን አይነት ኪዳን ነው ብለን ስናይ እግዚአብሔር እንደዚህ አለ፣ በደላቸውን ይቅር እላለሁ አድናቸዋለሁ ህዝቡም ያውቀኛል አለ። ከዛ በኋላ ተስፋይቱን ምድር ደግሞ ሊያወርስ ኪዳን ገባ። ይህንን እንግዲህ በመታዘዝ ተቀብለናል ብለናል። እኛ የዳን ሰዎች ነን። እግዚአብሔር አምላክ ደግሞ ተስፋ የገባልንን የመውረስን ኪዳን የገባልን ሰዎች ነን። በምድር ላይ ደግሞ እግዚአብሔር እየባረከን ያለን ሰዎች ነን። ስለዚህ ይሄ እንግዲህ ምንድነው የኛስ ድርሻ ብለን ስናይ በመጀመሪያ እግዚአብሔርን አምላካችን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ሀሳባችን መውደድ ነው። ይሄ ነው እኛና እግዚአብሔርን የሚያገናኘን ኪዳኑ ይሄ ነው። ምላሽ አለው ማለት ነው። እግዚአብሔር ብቻውን አይደለም ኪዳን የገባው እኛም ለእግዚአብሔር ኪዳን ገብተናል። ምን ብለን ነው? እንወድሃለን፣ እናከብርሃለን፣ እንደገናም ደግሞ እናገለግልሃለን ብለን ገብተናል። ይሄንን ኪዳን እንደሆነ ምናልባት ላናስታውስ እንችል ይሆናል። ከአፋችን የወጣው ቃል በእግዚአብሔር ቤት መታሰቢያ ያለው። ለዚህ ነው መጽሐፍ ቅዱሳችን ሳንቸኩል እንድንናገር የሚናገር። ከተናገርነው ግን የተናገርነው ግን መፈጸም አለበት ማለት ነው። ስለዚህ ያያችኋል ያዕቆብ ከስደት ምድር ሲመለስ እግዚአብሔር ሆይ ብትባርከኝ፣ ከወንድሜ ጋር ብገናኝ፣ ሰላም ቢሆንልኝ ብሎ ተናገረ። ምልክትም አስቀመጠ። ከዛ በኋላም ደግሞ ከምትሰጠኝ ነገር ደግሞ አስራት እሰጣለሁ ተናገረ። ስለዚህ ከእግዚአብሔር ጋር እኛ ምንድነን ማለት ነው? ባለ ኪዳናሞች ነን። እኛ የኪዳን ሰዎች ነን። ስለዚህ ነው እግዚአብሔር በነብዩ በኩል ይህንን ኪዳን አፍርሳችኋል፣ ጥንት ከአባቶቻችሁ ጋር ያገባሁትን ኪዳን እናንተ ግን አፈረሳችሁ። በምንድን ነው እግዚአብሔርን የበደልነው? ምን አደረግን ስንል ሌቦች ናችሁ፣ ሰርቃችሁኛል ብሎ ተናገረ። እንደውም በሚገርም ነው። እንዴት ሰው እግዚአብሔርን ይሰርቃል? ምን አለውና ነው የሚሰርቀው? ያለው ሁሉ እኮ የእግዚአብሔር ነው ብሎ ሲገስጻቸው እናያለን። ባለፈው ሳምንት እግዚአብሔር ይሄንን እየነገረን ነበር። ሰርቃችሁኛል ብሎ ነበር። እግዚአብሔር ማንንም አይፈራም። ክብር ለእግዚአብሔር ይሁን። እርስ በርሳችን እንፈራራ ይሆናል እንጂ እግዚአብሔር ማንንም አይፈራም። እግዚአብሔር የማንም አክባሪ አይደለም። እኛ እግዚአብሔር እንድናከብረው የተጠራ። እግዚአብሔር ግን ህዝቡ ከሚያስበው በላይ እግዚአብሔር ህዝቡን እንዳከበረው ልጁን ኢየሱስ ክርስቶስን በመስጠት ገልጦልናል። ከዚህ የበለጠ ነገር የለም። ስለዚህ ከእግዚአብሔር ጋር በስርዓትና በኪዳን የምንገናኝ ሰዎች ነን። ይሄን ኪዳን ጥለን ልንሄድ አንችልም ማለት ነው። ስለዚህ በሚልክያስ ላይ እንደተናገረው የእስራኤል ህዝብ ሁለት ኪዳን አፍርሶ ነው። በዛ ላይ አንደኛ ባል ለሚስቱ የገባውን ቃል ኪዳን አፍርሶ ፍቺ እየፈጸሙ ስለነበረ እግዚአብሔር ይህንን ተናገረ። እኔ በመካከላችሁ ምስክር ነኝ፣ በአንተና በሚስቱ መካከል ፍቺ ፈጽማል፣ ይህንን አልወደድኩትም እያለ እግዚአብሔር ይናገር ነበር። ሁለተኛ የሚናገራቸው ደግሞ መባና አስራትን፣ በኩራትና አስራትን ወደ ጎተራዬ ማምጣት ትታችሁ እናንተ እየበላችሁት ነው፣ ስለዚህ ሌቦች ናችሁ፣ ሰርቃችሁኛል ብሎ ይናገር ነበር። ይህም ኪዳን ፈርሷል።
ስለዚህ የፈረሰው ኪዳን ምን መደረግ ነበረበት? በነቢዩ አማካኝነት ንስሐ ገብተው ይህንን የፈረሰው ኪዳን እንደገና መልሰው እንዲያድሱ እግዚአብሔር ሕዝቡን ለተሐድሶ ሲጠራ እናያለን። ዛሬም እግዚአብሔር ይህንን ጉባኤ ለተሐድሶ ነው የሚጠራ። ለተሐድሶ ነው የሚጠራ። ምክንያቱም ብሎ በሐጌ መጽሐፍ ላይ የሚናገረው ብዙ ሰራችሁ ይላል፣ ግን ጥቂት ነው። ብዙ አገባችሁ፣ ግን ባገባችሁት ነገር ላይ ስላልኩበት በሰው በቀዳዳ ከረጢት እንደሚከት ከተታችሁ ምንም ነገር አልተጠቀማችሁ ብሎ ይናገራል። እናንተ በአማሩ ቤቶች ተቀምጣችሁ የኔ ቤት ግን ፈርሷል እያለ እግዚአብሔር ይናገራል። በኩራትና አስራቱን ወደ እግዚአብሔር ቤት ወደ ጎተራ እንድናመጣ ይህ ትእዛዝ በፈቃዳችን የምንፈጽመው ያልተሻለ እንደሆነ ኢየሱስ ክርስቶስ ይላቸዋል። እነዛ ፈሪሳውያንን ሲናገራቸው አስራት ታወጣላችሁ አላቸው። ከምድር ፍሬ እንኳን ከሙን ከአዝሙድ አስራት ታወጣላችሁ፣ ነገር ግን የሚሻለውን ነገር ግን አላደረጋችሁም፣ ወይም የሚበልጣውን ነገር አላደረጋችሁም ይላል። ፍርድን አልፈረዳችሁም፣ ንጹሐን አልነበራችሁም በእኔ ፊት ይላል። ሆኖም ግን ያንን መተው የለባችሁም ብሎ ይነግራቸዋል። አያችሁ፣ ቢተው ኢየሱስ ክርስቶስ ይሽር ነበር። ጌታ ኢየሱስ ክርስቶስ ብሉይን ሊሽር አልመጣም፣ ፈጽሞ ሊያጸናው እንጂ። ስለዚህ የብሉይ ኪዳን ስርዓት ነው ብቻ የምንለው አይደለም ለማለት ነው። አንዳንዶች እንደዛ እያሉ ስለሚያስተምሩ ነው። እንግዲህ የሕዝብ ሰረቀ የተባለው ባለ ኪዳኑ ኪዳኑን አፈረሰ ብሎ እግዚአብሔር ዝም አላለም። እንደገና ታድስ አድሳለሁ እያለ ነው። ክብር ለእግዚአብሔር ይሁን። አንዳንዶቻችን መስረቅ እንኳን ሳይመስለን የእግዚአብሔርን ቤት መምጣት ያለበትን አስራት በልተናል። እኔ ስለእናንተ አላውቅም፣ እግዚአብሔር ስለሁላችን ግን ያውቃል። አንዳንዶቻችን ከእውቀት ማለት የተነሳ፣ አንዳንዶቻችን ቸል ከማለት የተነሳ፣ አንዳንዶቻችን ጉድጓዶቻችንን ከማሰብ ጉድጓዱ በስቷል የለኝም ከማለት የተነሳ ግን ባለፈው ሳምንት ተስማምተናል። የለኝም የሚል ሰው የራሱ ያለው ነገር ብቻ ነው። እኛ ግን የራሳችን የሆነ ነገር የሌለን ሰዎች ነን። ራሳችንም እንኳን የእግዚአብሔር ስለሆነ ስለዚህ we don't have right ማለት ነው። የለኝም ለማለት ራይት የለንም። እግዚአብሔር ምን አሳጥቶ ነው? ምንም። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ያለው አላተረፈም፣ የሌለውም ደግሞ አላጣም። ሁሉ በእግዚአብሔር ቸርነት እንደሚኖር እንዲያውቅ ማለት ነው። የኪዳኑ አስጠባቂዎች መጽሐፍ ቅዱስ ባለፈው ሲያስተምር ሲነግረን የኪዳኑ አስጠባቂዎች ካህናት ነበሩ ይላል። የእግዚአብሔር አገልጋዮች ነበሩ። ኪዳኑን ያስጠብቁ ነበር። ከኪዳኑ ሕዝቡ ዞር ሲል ያስጠነቅቁ ነበር፣ ይናገሩ ነበር። በዘመናችን በአዲስ ኪዳን አሁን በምንኖርበት ዘመን ግን የዚህ ኪዳን አስጠባቂዎች አገልጋዮች ፓስተሮች ሊሆኑ ይችላሉ፣ ወንጌላውያን ሊሆኑ ይችላሉ፣ ሽማግሌዎች ሊሆኑ ይችላሉ። የኪዳኑ አስጠባቂዎች ስራቸውን አቁመዋል። እግዚአብሔር በግልጽ ነው ባለፈው ሳምንት የተናገረ። ከዚህ የተነሳ በእኛ ላይ ሆነናል፣ ጎስቋሎች ሆነናል፣ ድሆች ሆነናል። እነሱ ኪዳኑን ካለማስጠበቃቸው የተነሳ የኛ ለመስጠት ብቻ አይደለም ችግሩ፣ እነሱ ራሳቸው ኪዳኑን ካለማስጠበቃቸው የተነሳ በእኛ ላይ ምን ሆኖብናል ማለት ነው? አንበጣና ኩብኩባ ዶጎቢያ ዘመናችንን በልቶታል። መሄድ ወዳለብን በዛ ወደ ባለጸግነት መረዳት አልመጣል። መሄድ ማግኘት ያለብንን የእግዚአብሔርን በጎነት ገና አልወረስንም። ለምን? መሪዎች ዝም ስላሉ፣ ስላላስተማሩ። አንዳንዶች የብልጽግና ወንጌል እንደምንሰብክ ስለሚያስቡ ያንን እንዲያስቡ ስለማንፈልግ ነው። የብልጽግና ወንጌል አይደለም፣ የኪዳን ኃላፊነት ነው። ጤናማ የሆነ አመለካከት እንዲኖር ያስፈልጋል ማለት ነው። ስለዚህ ሰው እግዚአብሔርን እንዲሰርቅ አታድርጉ እናንተ ካህናት። ሰው እግዚአብሔርን እንዲሰርቅ አታድርጉ እናንተ አስተማሪዎች፣ መሪዎች። ልንሰማ አንወድም፣ አዎ እናውቃለን። ሆኖም ግን የመናገርና የማስተማር ኃላፊነት አለባችሁ። ምክንያቱም ሐዋርያ ጳውሎስ የሚናገረው ነገር አለ፣ በጣም ደስ ይለኛል። በስሌታችሁ የሚበዛውን ፍሬ እንጂ ስጦታ ፈላጊ አይደሉም። መሪዎች፣ አገልጋዮች ስጦታ ፈላጊዎች አይደሉም። ነገር ግን ለእኛ የስሌታችን ፍሬ እንዲበዛልን ግን ሊያስተምሩን ይገባል። ምክንያቱም እግዚአብሔር የካህናት ርስት እግዚአብሔር ነው። ክብር ለእግዚአብሔር ይሁን። እኛ ባንሰጥ፣ እኛ ኃላፊነታችን ባንወጣ፣ እነሱ ልናገለግል ፈቃደኞች ባንሆን፣ በስፍራችን ባንገኝ እኛ ይጎልብናል እንጂ እግዚአብሔር የካህናት ራጅ ነው። እግዚአብሔር ካህናትን የሚያስፈልጋቸውን አሳጥቶ አያውቅም። ስለዚህ ኃላፊነታችንን እንድናውቅ
ባለፈው ሳምንት ስንነጋገር መስጠት የህብረት ጥንካሬ ነው ብለን ተነጋግረናል። መስጠት የህብረት ጥንካሬ ስንሰጥ በእግዚአብሔር ቤት ውስጥ ቁጣን ስናመጣ አስራታችንን ስንሰጥ መባን ስንሰጥ ህብረታችን ይጠነክራል። የህብረት ጥንካሬ በህብረት ደግሞ ብዙ ነገሮችን ማድረግ እንችላለን። መስጠት የፍቅር መግለጫ ነው። እወደዋለሁ ለምንለው ጌታ አንድ ጎንበስ ቀና እያልን ለምንዘምርለት ጌታ ለሱ መስጠት መክፈል እኮ አይደለም። ስንሰጠው ድሃ ስለሆነ አይደለም፣ እግዚአብሔር አይደለም ስለሚጎልበትም አይደለም፣ የእኛን ጉድለት ለመሙላት ነው። ሐዋርያ ጳውሎስ ይሄንን መልካም ፍሬያችሁ እንዲበዛላችሁ ብትሰጡ መልካም ነው። እንዲበዛላችሁ ብዬ ነው። አሁን ፓስተሮቻችን ሲያስተምሩ ለእኛ እንዲበዛ ብለው ነው የሚያስተምሩ። ለእነሱ ደግሞ እንድንሰጣቸው ብለው አይደለም የሚያስተምሩ። እንደዚህ አይነት አመለካከት እንዲኖረን ያስፈልጋል። ይህ ጤናማ አመለካከት ነው። ይህም ጤናማ መረዳት እንዲኖረን ያስፈልጋል። መስጠት የበረከት መቀበያ መንገድ ነው። ስጡ ሰጣቸዋለሁ። እቺን ጥቅስ አንወዳትም በፍጹም። ከዚህ የተነሳ ባለፈው ሳምንት ተዘጋጅ ልጆቻችን እንደዚህ ናቸው። እንዲህ በተጨበጠች ውስጥ ምንም አይገባም። አዎ መስጠት የመቀበል መንገድ መጽሐፍ ቅዱስ እንደዚህ ነው ብሎ የሚናገረው። ከሚቀበል የሚሰጥ ተባረካል ይላል። ለዚህ ነው በዚህ በሚልኪያስ ፈትኑኝ እስቲ በእውነት ፈትኑኝ አለ እግዚአብሔር። ተመልከቱ፣ ትልቅ ኮንፊደንስ አለው እግዚአብሔር። ፈትኑኝ የሰማይ መስኮቶችን ባልከፍት ባላትረፈርፍላችሁ አለ። መስጠት ሌላው የአገልግሎት መድረክ ነው ብለን ተነጋግረናል። አገልግሎት የለኝም የት አገለግላለሁ? የምታገለግልበት መሳሪያ ይችላል። ያ መሳሪያ ገንዘብ ነው። ባለፈው ሳምንት ስንነጋገር ከ2000 በላይ የሆኑ ጥቅሶች አሉ። እግዚአብሔር በገንዘብ ላይ ከደህንነት ይልቅ አይገርምም? ከደህንነት ይልቅ ከመዳን ይልቅ በገንዘብ ላይ እግዚአብሔር ተናግሯል። ለምን የሚለውን የአቤት ስራ ሰጥቻለሁ ነገሮች። ለምንድን ነው እግዚአብሔር ይህንን ያህል ጊዜ ስለ ገንዘብ የተናገረው? እኛ ጥቂቱ ነው ዛሬ የምናየው። የአገልግሎት መድረክ ነው። ስለ መድረክ አትጨነቁ። ሞልቷል እግዚአብሔርን የምታገለግሉበት መንገድ። ድሆች የእግዚአብሔር አጀንዳዎች ናቸው። መበለቶች የእግዚአብሔር አጀንዳዎች ናቸው። እናት አባት የሌላቸው የእግዚአብሔር አጀንዳዎች ናቸው። ከፈርስት ኤድ ያለፈ አገልግሎት መስጠት አለብን። የአበሻ ፈርስት ኤድ ከንፈር መምጠጥ ነው። ከዚህ ያለፈ ከፈርስት ኤድ ያለፈ አገልግሎት መስጠት ያገባል። ይህን ለማድረግ ደግሞ እንችላለን። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። በጸጋ ለመኖር የተጠራ ሰዎች በጸጋ እንድናገለግል ተጠርተናል። አሁን ለምንድን ነው የምንሰጠው ስንል መጽሐፍ ቅዱስ ድሆች አሉ ችግራቸው ይላቀቁ ይለናል። መጽሐፍ ቅዱስ ድሆችን ለእኛ የሰጠው እግዚአብሔር ኃላፊነት። ለምንድን ነው የምንሰጠው? ለወንጌል ስራ ነው። እንዴት ነው የሚሰራው? እዚህ ቤት ኪራይ የለም። ሁሉን ነገር ለነሱ ጥለን ለመሪዎች ጥለን ከየትም አምጪ ዱቄቱ ፍጩ እንደሚባል በቃ እኛ ምን አገባን? እዚህና በቃ እናመልካለን፣ ቤታችን እንገባለን። ስኖ ፌር አይደለም። መሪዎች መጨነቅ፣ አገልጋዮች መጨነቅ አለባቸው ነው። ወንጌል እንዴት ነው የሚሰራው? ለድሆች እንዴት አድርገን ነው? ድሆችን መጀመሪያ ሳናለብስ ወንጌል እንዴት እንሰብካለን? መጽሐፍ ቅዱስ እንደዛ ነው የሚለው። ሳናበላ እንዴት አድርገን ነው የምንሰብከው? ሆዱ የጮኸ እንዴት አድርገን እኛ እሱ ላይ እንጮህበታለን? ወንጌል ጩኸት ሳይሆን ህይወት ሊሆን የሚችለው ግን ተግባርም አብሮ ሲኖር ነው። ይሄ ነው ብዙ ጊዜ ስለ መዳን እኔ ዳንኩት በጸጋ ነው በቃ ስራ አያስፈልግም። መዳናችንን በስራ እንድንገልጽ የተጠራን ሰዎች ሁለቱ አብሮ አሳየኝ ብለትን ቢል በምንድን ነው የምታሳየው? ተግባር ያስፈልጋል እንጂ ተግባርን ጥለን በጸጋ ዳንኩኝ በቃ እያለን የእግዚአብሔርን ቃል እየቆጠርን እያወጣን ልንተረጉመው አይገባም። ምክንያቱም እምነታችን በተግባር በስራ መገለጥም አለበት ማለት ነው። በስራ ባንድንም የዳነ ሰው ግን መልካም ያደርጋል። እዚህ መታረቅ አለባቸው። ዛሬ ትንሽ እንደ 5 ነጥቦችን እናገራለሁ። መጽሐፍ ቅዱስ ስለ ገንዘብ የሚናገረው እንደነገርኳችሁ በጣም ብዙ ክፍሎች ናቸው። 5ቱ ግን ልናውቅ የሚገባ ብዬ ማስበው 5ቱ ሐሳቦችን እናያለን። የመጀመሪያ ፊልጵስዩስ ምዕራፍ 4 ቁጥር 19 ነው።
አንዳንዶች በማንበብ ብትረዱኝ ደስ ይለኛል። ፊልጵስዩስ ምዕራፍ 4 ቁጥር 19 ሁላችሁም ማለት ለማንበብ ፈቃደኛ ሆናችሁ ምልክት አሳዩኝና አብረን እናነባለን። ፊልጵስዩስ ምዕራፍ 4 ቁጥር 19 ማን ነው የሚያነብልን? እጅ አሳዩኝ ስማችሁ ሰጠሽ። አምላኬ እንደ ባለጠግነቱ መጠን በክርስቶስ በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። እግዚአብሔር ይስጥልን። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። በቃ ምን ያደርጋል እግዚአብሔር? እንደ ባለጠግነቱ መጠን። እኛ ስለሚቆጠረው ነገር ተጨንቀን ልንሞት ነው። ባለፈው ሳምንት ተጋጋጃችን ኪሳችን ከገባ መከራ ነው። ለዚህ ለትንሿ ነገር ተጨንቀን እሱ እኮ እንደ ባለጠግነቱ መጠን ክብር ለእግዚአብሔር ይሁን። እንደ ባለጠግነቱ መጠን የሚያስፈልገንን ያደርጋል። የምንፈልገውን ሳይሆን የሚያስፈልገን። ሁለቱ በጣም ልዩነት አለ። ብዙ ነገር ልንፈልግ ይችላል። የምንፈልጋቸው ነገር አንዳንዴ ሊያጠፋ ነው እንኳን የሚችል ነገር ይሆናል። እግዚአብሔር እዛ ጊዜ ኖ ይላል። እግዚአብሔር ካሉት መልሶች አንዱ ኖ ነው። የሚያስፈልገንን ግን ከልክሎ እግዚአብሔር ያውቅ። የምንፈልገው ብዙ ቢሆንም ማይጠቅመን ከሆነ ግን እግዚአብሔር የሚጠቅመንን የሚያስፈልገንን ይሰጠናል። ይሞላባችኋል። አትጉዱ፣ አትከስሩ። ታምናችኋል። እግዚአብሔርን ታምናችሁታል። የታመነ ሰው ደግሞ በእግዚአብሔር ምን ያደርገዋል ይላል? በሰላም ይባርከዋል ይላል። እግዚአብሔር እንደ ባለጠግነቱ መጠን የሚያስፈልገው። ስለዚህ መጀመሪያ ነገር ልናውቀው የሚገባ ስለ ገንዘብ ስናስብ አምላኬ የሚያስፈልገኝን ይሰጠኛል፣ የምፈልገውን ባይሆንም የሚያስፈልገኝን ግን አይነሳኝም ብለን እንድንደላደል ያስፈልጋል ማለት ነው። ለምንም ነገር እንዳንጨነቅ መጨነቅ እግዚአብሔርን አትችልም ማለታችን ያማል አይደል? ስናገር መጨነቅ እግዚአብሔርን አትችልም እያልነው ነው። መጨነቅ ብዙዎችን ለበሽታ ዳርጓቸዋል። ትናንትና አንድ ምስክርነት እየሰማሁ ነበርና ማለት ምስክርነት ሳይሆን ምንድን ነው የሚባለው ይሄ ኢንተርቪው የተደረገች አንድ ሴት ስትናገር ያው የራሷን ነገር ተናገረውና ስለ አሜሪካን ሀገር ተጠይቃ ነው። እንዴት ነው አሜሪካን ሀገር ስትባል ያው እሷ የተናገረችው ነገር ነው። ሁሉንም አልናገረውም፣ ግን ምን አለች? አንድ ወቅት ላይ አለች ገንዘብ ለማግኘት እንሰራና አለች በቃ ብዙ ሰዓት እንሰራለን። ያው አላማችን ገንዘብ ለማግኘት ነው። ብዙ ሰው ለመርዳት ቤተሰብ አለ እዛ ሀገር ቤት እና ብዙ ነገር በኋላ አለች መጨረሻ ላይ ብዙ ከሰራ በኋላ ደግሞ ምድሪቱ የማይለቀን ለምንድን ነው የሚል ነገር እና ምድሪቱ የማይለቀን አለች ሁለተኛ ሰርተን አለች ጭንቀት አለች። ስትሬስ ነው እንትኑ ይከፍያዋል እና ስትሬሱ በቃ ምን ያደርገናል አለች መጨረሻ ላይ በሽተኛ። ከዛ በኋላ ሁለተኛው ዙር ምንድነው እሱ መድኃኒት ሐኪም ቤት እንሄዳለን። ሐኪም ቤት ስንሄድ እነሱ ደግሞ ብዙ አይነት መድኃኒት ይሰጡናል፣ በጣም ብዙ መድኃኒት። ከዛ ወደ ሀገር ቤት ለመመለስ ስናስብ ይሄን መድኃኒት እዛ አላገኘሁም፣ ይሄን መድኃኒት እዛ አላገኘሁም፣ እንዲህ አይነቱን ሕክምና እዛ ሲሄድ አላገኘሁም። ስለዚህ እዚቹ ነው ታስሬ የምቀመጠው፣ ወደዛ መሄድ አላስብም። ጭንቀት የሚያመጣውን ነገር ነው እዛ ላይ ላይ ያደረኩት። ስትሬስ የሚያመጣው ነገር መጽሐፍ ቅዱስ ቅድም ተናግረን አሁንም ደግመዋለሁ የሌለ ምንም አላጣም፣ ያለው ምንም አላተረፈም። አተርፋለሁ ብሎ ካስቀመጠ እሱ ራሱ ጭንቀት ነው። ኦቨርም ሲሆን ሁሉ ነገር ጭንቀት። በፊልጵስዩስ ምዕራፍ 4 ቁጥር 19 ላይ የምናገኘው እውነት በእግዚአብሔር ላይ መደገፍን ነው። ተደገፍብኝ ነው የሚለው እግዚአብሔር። እሰጥሃለሁ፣ የሚያስፈልገን ነገር እሰጥሃለሁ። ያንን የቅድም የመጀመሪያ ስቆም የተናገርኩት የእምነት ቃል ዝም ብሎ አየር ላይ መጣ ቃል አይደለም። ከዚህ ቃል የተነሳ ዛሬ እግዚአብሔር አምላክ የሚያስፈልግን እንደ ባለጠግነቱ መጠን ይሞላብሃል፣ ይሞላብሻል። ቃሉ ስለሚል እናገረዋለሁ። እንደዚህ ነው እግዚአብሔር። ስናውቀው እግዚአብሔር እንደዚህ ነው። ጎዶሎን በጎዶሎነት ጎዶሎን እያየን እንድንኖር የእግዚአብሔር መልካም ፈቃድ አይደለም።
በጎዶሎ ላይ እግዚአብሔርና ስንለው ጎዶሎን የሚሞላ አምላክ ነው። ለጊዜው እንኳን ሆነ የምናልፍበትን ጸጋ የሚሰጥ አምላክ ነው። ሁለተኛ ሚልክያስ 3:10 ላይ ስለ ገንዘብ ስናስብ ሚልክያስ 3:10 ላይ ምንድነው የሚያሳየው? የእምነት እርምጃ ነው። በቤቴ ውስጥ መብል እንዲሆን አስራትን ሁሉ ወደ ጎተራ አግቡ፣ የሰማይ መስኮት ባልከፍትላችሁ፣ በረከትን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ስለ ገንዘብ ስናስብ ሚልክያስ 3:10 ላይ የሚያሳየን ነገር ምንድነው? የእምነት እርምጃ ነው። አምጣ ወደ ጎተራይ፣ ከዛ በኋላ ደግሞ እኔ ደግሞ ምን አደርጋለሁ? እባርክሃለሁ የሚል የእምነት ኪዳን። በዚህ ነው የሚታደሰው። ኪዳን በመመለስ ይታደሳል። ኪዳን በመስጠት ይታደሳል። ስለዚህ ከእግዚአብሔር ጋር ያለን ኪዳን እንዲታደስ ነው ዛሬ የድርጊት ቀን እንዲሆን የምፈልገው። ዛሬ መልስ የመስጠት ቀን እንዲሆን የምፈልገው። ኪዳን ይታደሳል። በቃ የሚሰርቅ ከዚህ በኋላ አይሰርቅም አይደል? እንደዛ ነው አይደል? ሰረቃችሁኝ ያለ ከዚህ በኋላ አይሰርቅም። በእግዚአብሔር ገንዘብ ላይ እኔ አቅልሃለሁ አንበለው እስቲ። እኔ አቅልሃለሁ አጠራቅም እሰጥሃለሁ ማን ያለ? እኔ አቅልሃለሁ አይባልም። በእግዚአብሔር ገንዘብ ላይ ኃላፊነታችንን መወጣት ነው። እኔ አቅልሃለሁ ቆይ 6 ወር አጠራቅምና 3 ወር አጠራቅምና አመት አጠራቅምና አመት ሲመጣማ የላችሁም እሱ ገንዘብ ራሱ የለም። አዎ ባንኩ ስትሉት የለም። ያው ከየት አመጡና ሰጣል? ሰርቁ ነው። እግዚአብሔር የሰረቅ ነው። በቃ ከሰው አትሰርቅ መቼም። እዚህ ሀገር ደግሞ ቶሎ ያስሩናል። እግዚአብሔር ስለማያስር ነው። ኦፍ ኮርስ ያስራል። በረከትን ከለከልኩ ነው ያለ። ከለከልኩ በቃ በእጃችሁ ላይ ያለውን አሉበት። ከዚህ እርግማን ነፃ መውጣት አለበት። በእውነት የእርግማን አለመስጠት ቀንበር እርግማን የብዙ ነገር መነሻ ነው። አላወቅንም እንጂ የሰሰትሽውን ገንዘብ ለዶክተር ሄደሽ ትከፊዋለሽ። እውነት ነው። መድኃኒት ትገዛለሽ። እንደዚህ ሆናችሁ አታውቁ? በህይወቴ ይሄንን ተለማምቻለሁ። አዎ እግዚአብሔር እንዴት አድርጎ እንደሚያስተምር እሱ ያውቅበታል። ስለዚህ ምን አለ ሰብሰብ የእምነት እርምጃ ክርስትና ደስ የሚለኝ ጨዋነት ነው። ጨዋነት ነው። በእግዚአብሔርና በእኛ መካከል አባታችን ስንለው የአባትነት ክብር ወዴት አለ ይላል። እግዚአብሔርን አንዳፈረው። ጨዋነት ማድረግ ያለብን በስርዓት እናደርጋለን። መንግስት ብቻ ነው ስርዓት ያለው። የላይኛው አምላካችን እግዚአብሔር የስርዓት አምላክ ነው። ሶስተኛ አንደኛ ጢሞቴዎስ 6:10 ገንዘብን መውደድ የክፋት ሁሉ ስር ነው። አንዳንዶች ይህንን ሲመኙ ከሃይማኖት ርቀው ራሳቸውን ጎዱ ይላል። ራሳቸውን ወጉ ነው የሚለው። እንደውም በብዙ ስቃይ ራሳቸውን ወጉ። አይገርም? ገንዘብ ኃጢአት አይደለም። በፍቅሩ ስንነደፍ ግን ኃጢአት ነው። አንዱ እዚህ ውስጥ ያለውን እንዲህ ማለት የፍቅር በገንዘብ ፍቅር የመያዝ ምልክት ነው። እግዚአብሔር ጸጋ ያበዛልናል። እንዴት እንድናደርግ መሰላችሁ? ገንዘብን ጥሩ አገልጋይ እንድናደርገው፣ መጥፎ ጌታ እንዳናደርገው። በገንዘብ ፍቅር ከተያዝን ገንዘብ መጥፎ ጌታ ነው። እኛ ግን ገንዘብ ፍቅር ካልተያዝን ግን እኛ ጌታ እንሆናለን። እሱ ምን ይሆናል ማለት ነው? ሎሌና አገልጋይ ይሆናል ማለት ነው። አንዳንዶች ግን ይህንን ሲመኙዋል። ይህንን የገንዘብ ፍቅር ገንዘብ ድሮ እንደው በየመንገዱ ይዘመር ነበር። ይዘፈን ነበር። ገንዘብ ካለ በሰማይ መንገድ አለ። አይሮፕላን ሆነ ልክ ናቸው። ግን ሁሉ ይቻላል የሚሉ ከሆነ ግን ሁሉ አይቻልም። ገንዘብ ስላለ ማንም ሁሉን አይቻልም። ኖሮት እኮ ነግሬያቸዋለሁ ባለፈው ሳምንት። እንደዚህ ቆርሶ ለመብላት የእግዚአብሔር ፈቃድ አለ። እግዚአብሔር ፈቃድ የበላ ተድላን የቀመሰ የለም። ስለዚህ በትንቢት አይሞቱ ብዙ ሰዎች እንዳሉ እናውቃለን። የገንዘብ ፍቅር ወገኖች እጅግ በጣም ከባድ ነው። ዋረን የተባለው ሰው ቢሊየነር ነው። የሚገርመው ነገር ስለሱ ሲጻፈው ነገር ሳነብ ሁሉንም ሰጠ ነው የተጻፈው። በጣም ይገርም። የዓለም ሰዎች ይጻፉት ሁሉንም ሰጠ። ቢሊየነር ሁሉንም ሰጠ። አንዳንዱ ደግሞ እሱ ደግሞ ታዩታላችሁ። አቤት ጌታ እንዴት ረዳው። ደግሞ መለሱና $20 ደግሞ ተጋደሉ። $20 ተጋደሉ።
ተጣሉ። ክርስቲያን ደግሞ $20 አኮረፈው። $20 ገዛውና ያው ከያቱም የሚሰጥ ሰው ያው ጌታ የተቀበለው ባሪያ ነው። ስለዚህ $20 ይቅርታ አላረግም አኮረፈው። ሰጣለው ለኛ ነበር ይደውል ምን እንዴት አደረክ ይላል። $20 አለበት አዳ ለሌላ ጊዜ ያልደወለው ታዲያ ስለደረ ይላል። ደፍሮ እንኳን ያችን $20 ባያስበው ጥያቄ ያነሳል። ጠናነ አጎት ደና አክስት ደና ይላል። ስለዚህ አያችሁት አይደለም? ያ ግን በጸጋ የተገለጠ አገልግሎት ያለውን ሰጠ። ገንዘብ ፍቅር በጣም ከባድ ነው ወገኖች፣ በጣም ከባድ ነው። ወንጀል የሚበዛው በገንዘብ ፍቅር በተያዙ ሰዎች ነው። ጥላቻ፣ በእግዚአብሔር ቤት መገፋፋት የገንዘብ ፍቅር፣ የብዙ ክፋት ምንጩ ገንዘብ፣ በገንዘብ ፍቅር መያዝ። ስለዚህ ሶስተኛ በገንዘብ ፍቅር እንዳንያዝ ጥንቃቄ እናድርግ። አንድ ሰው አውቃለሁኝና አገልጋይ ነውና አንድ ቦታ ሄደ እና እዛ ማገልገል አልቻለም። ያው ስራ ገባና ሲነግረን ደውሎ ሲነግረን ገንዘቡን አመጣውና ለመጀመሪያ በእግሬ ነው ረግጠዋል። እኔ ጌታ ነኝ አንተ ባሪያ ነህ እለዋለሁ እና እሱ ክስ የሚገባው ገንዘብ በእንደዚህ አይነት የሚተዋወቁት መታወቂያቸው መንገድ ይሄ። አንዳንዶች ደግሞ ትራሳቸው ስራ ያስቀምጣሉ፣ መጽሐፍ ቅዱሳቸው ውስጥ ያስቀምጣሉ። ድሮ እዚህ መጽሐፍ ቅዱስ ሲቀመጥ ነበር ይበረከታል ሲተባለ። አንዳንዶች ደግሞ ቁልፉ ባል ያደርጉና 10 ጊዜ ቆጥሮታል እየከፈቱ አለም ደህና አደርክ አንተን እንቅፋሶ እሱ ደህና አድሯል ምን ችግር የለም አንተን ግን እንቅፋስ አትተዋል ቆጥሯል እናንተ እንኳን አትቆጥሩም እዛው አስቀምጣችሁ ተገላገላችኋል። የሚቆጥር ካልቻልክ በገንዘብ ፍቅር መያዝ በጣም ከባድ ነው ወገኖች። ገንዘብ በጣም ከባድ ነው። በፍጹም ውሸታም ያደርጋል። ውሸታም ያደርጋል። እያለ የለኝም ምን አስዋሽን አለኝ አልሰጠም አይሻል እፈልገዋለሁ አለኝ ግን እኔ ስለምጠቀምበት ስለምፈልገው አሰሪ ባልፈሻ ይላል። ከዛ ትንሽ ቆይቶና ካንደው ጭንቅ ያለው ውሸት ደግሞ ብዙ ጊዜ ያስጨንቃል። ውሸት ያስጨንቃል። ጭንቅ ሲል እናቴ ትሞት ይላል። ማላ ውስጥ ገባያችሁ። የመጀመሪያው ውሸት አትናገር። ከዛ በኋላ የመጀመሪያው ምንድነው አትዋሽ። ከዛ በኋላ ሌላም ነገር ስለምታደርግ 2 ወንጀል ነው የምትሰራው ይባላል። እና ብዙ ወንጀል ያሰራናል ማለት ነው። የገንዘብ ፍቅር እጅግ በጣም ከባድ ነው። አለሱ መኖር እንደማንችል ማሰብ ለደቂቃ አይሆንልም። በተለይ እዚህ ሀገር እውነት ነው። አለሱ መኖር እንደማንችል ለደቂቃ ቀርቶ ለሰከንድ ማሰብ አንችልም። ሲስተሙ በራሱ እንትን አልሆናል። ብን የሚያደርግ አልሆናል። አይዟችሁ ኢየሱስ ጌታ ነው። አሜን። ፈጽሞ አያስርም፣ ፈጽሞ አያጎሳቁል። እሱን ታሞ ማንም አፍሮ ያውቅ። ይሄ ማለት እንግዲህ ከነገ ጀምራችሁ ዘርዝራችሁ መንገድ በትም እያልኩ አይደለም። ሌላው አራተኛ የምንነጋገረው በገንዘብ ጉዳይ ላይ ሐዋርያዊ ሥራ ምዕራፍ 20 ቁጥር 35 ነው። ለሌሎች ነፃ እርዳታ አድርጉ። 20:35 ላይ ሐዋርያዊ ሥራ እንዲሁ እየደከማችሁ ድውዮቹን ልትረዱ እሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታ የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ። ሐዋርያው ጳውሎስ በሁሉ አሳየኋችሁ፣ ጌታ ወዳለ ወደዛ ቃል እንድትመጡ በሁሉ አሳየኋችሁ ሲል ሐዋርያው ጳውሎስ ሁሉን የተወ እንደነበር እናያለን። በሁሉ አሳየኋችሁ። ለምንም ነገር ከምድራዊ ነገር ተጣብቆ በቃ ለሱ ህይወት የለም እንደማይል አገልጋይ አገልግሎቱን አሳይቷቸዋል ማለት ነው። በገንዘብ ጉዳይ ላይ ድውዮችን፣ ሌሎችን ችግረኞች ቅድም እንደተነጋገር ነው ለመርዳት በመጀመሪያ የገንዘብ አያያዝን ማወቅ ያስፈልጋል። ገንዘብን አያያዝ ማወቅ እግዚአብሔር ይረዳኛል እያሉ አንበትንም አያያዝን ማወቅ ያስፈልጋል። አንዳንድ ጊዜ በቤተሰብ ውስጥ አንደኛው የማያዝ ጸጋ ያለው፣ ስለዚህ ገንዘብን ማን ያዝ ቢባል ወይም ማን ያስተዳድር እናንተ አትይዙ፣ ብዙ ጊዜ እዛው ውስጥ ነው ያለላችሁ። ግን ማን ያስተዳድር ገንዘብን እንዴት ማን ይምራ የሚለው ጸጋ ያለው የጾታ ጉዳይ ሳይሆን የጸጋ ጉዳይ። አንዳንድ ሰው ደግሞ እጁ ቀዳዳ ነው። በቃ መበተን ነው በተነ ሰጠ የሚለው ነገር ነው ወሰኝ ገባው መበተን ነው። መቼም አላግባቡ ማለት ስርዓትም አይሆንም፣ ሁሉ ነገር በስርዓት። ስለዚህ ሌሎችን ለመርዳት የግድ ስርዓት ሊኖረን ይገባል ማለት ነው። መጨረሻው 5ኛ ምሳሌ 22:7 ላይ
ምሳሌ 27 ላይ ተበዳሪ ያበዳሪው ባሪያ ነው። በጣም ጠንቃቃ። ምሳሌ 27 ላይ ተበዳሪ ያበዳሪው ባሪያ ነው። ባለጠጋ ይላል ድሆችን ይገዛል። ባለጠጋ ድሆችን ይገዛል፣ ተበዳሪ ደግሞ ያበዳሪ ባሪያ ይላል። አንድ ነገር በጣም እንደ እግዚአብሔር ሰዎች መጠንቀቅ ያለብን ነገር ምንድነው? እሱ በገንዘባችን ሰዎችን ባሪያዎች አናድርግ። በገንዘባችን። ስለዚህ ስለ ብድር ያላችሁን አስተሳሰብ እኔ አላውቅም። እኔ ግን አላበድርም። እኔና ባለቤቴ ጥንበኛ አቋም ነው ያለን። አናበድርም፣ እንሰጣለን። በቃ ይሄ ነው። ምክንያቱም በማበደር እግዚአብሔር ትልቅ ትምህርት ስላስተማረ የምትወዱትን ወዳጃችሁን ታጣላችሁ። ጌታ ኢየሱስ ክርስቶስ የሞተለትን ታሰናክሉታላችሁ አበድራችሁ መክፈል ባይችል ማለት ነው። ስለዚህ በአቋም ደረጃ ብድር ለኔና ለቤቴ ማለት ነው። ስለናንተ አላውቅም። ባሪያ ማድረጊያ ነው ይሄ ማለት ነው። መክፈል በተለይ ባልቻለ ጊዜ በዚህ ስትመጡበት በዚህ ይሄዳል። ስልክ ስትደውሉ አያነሳም። ባሪያ አታድርጉት እግዚአብሔርን ሰው። ጌታ ኢየሱስ ክርስቶስ የሞተለትን ሰው ባሪያ እናድርገው። እሱ ከባርነት ነፃ ነው ወንድማችን። ይልቅ ተውለት። 1000 ብር ጠይቆ ከሆነ ብድር 1000 ብር አበድረኝ ብሎ ከጠየቀ አንተ ግን 100 ብር ከሆነ የምትችለው 100 ብር ስጦታ ስጠው። አይሻል? ይሄ ስጦታ መስጠት አላበድርም፣ ይሄ ስጦታ ሰጣለሁ። በቀረው ደግሞ ጸልይላችሁ፣ ጸልዩለት። እግዚአብሔር ሌሎች ምንጮች አሉት። ምክንያቱም ብዙ ጊዜ እዳ ሰው ጎባጣ ያደርገዋል እና እዳ ጓደኛሞችን ያራርቃል። እዳ ፍቅራችንን ያበላሽብናል። ስለ ገንዘብ ስናስብ ከማበደር ይልቅ በመስጠት ላይ እንትጋ። ይሄንን ነው ለመናገር የምፈልገው። እና በገንዘባችን አንዳንድ ጊዜ ሰዎችን ብቻ ቤተክርስቲያንን ባሪያ ማድረግ የሚፈልጉ ሰዎች እንዳሉ ታውቃላችሁ። ቤተክርስቲያን እውነቴን ነው ነገር አገልጋዮችን፣ ፓስተሮችን ባሪያ ማድረግ የሚፈልጉ ሰዎች አሉ። እነዚህ ሰዎች እንዴት እንደሚያደርጉ ልንገራችሁ። ገንዘብ ያጠራቅማሉ። አስራቱን ያጠራቅሙ ተሳክቶላቸው፣ ያው ብዙ አይሳካም ግን ተሳክቶላቸው በአመት 20,000 ብር ከሆነ ወይም 20 ዶላር ከሆነ ያንን ሲሰጡ ያለቅነት ስሜት ይሰማቸው። እኮ አንድ ነገር አድርጋለች ይሄን ገብታ ይላል እንደው የሆነ ነገር አዲስ ነገር ያቺ ሰጣት ብርና ምናምን ይላል እና ቤተክርስቲያንን የገዙ የሚመስላቸው ሰዎች አሉ። አንድ ጊዜ አንዱ ምን አለ ሲያየው ወንጌላዊ ጫማውን ሸፈፍ ያለ እና ከዛ አየዋየውና ቆይ እስኪ ገዛለታለሁ አለ እና ጫጠራውንና ጌታ አሳስቦኛል። ሲነሱ መነሻው ቁጥሩ ጌታ አሳስቦኛል አለ። በኋላ እንግዲህ ምን እንደሚሆን አላውቅም እና ከዛ ገዛለት። ያው አገልጋይ የሚያው አደረገውና አዲስ አበባ አደረገውና ቀይ ዘለለት ቀስ እየዘለለ ሲዘምር ቀስ ጫማውን እኮ ቀስ አልገባችሁ ነበር? ቀስ በል እንዳያልቅ ነው ጫማው። አንዳንዴ እንደሱ እናደርጋለን እና ሰዎችንም ወደ ቤተክርስቲያንን ባሪያ ማድረግ ትክክል አይደለም በፍጹም። ምክንያቱም አንዳችን ሌላችን አስፈላጊዎች እንጂ አንዳችን አለቃ አንዳችን ደግሞ ባሪያ እንድንሆን አልተጠራንም። የኃጢአት ባርነት ነፃ ከሆነ ከዚህ የሚበልጥ ነፃነት የለም። ያንን ነፃነት ልንወስድበት አይገባም ማለት ነው። የፍቅራችንን ያለንን ደግሞ በፍቅር ያገኘነውን ነፃነት እንዲያጣ ማድረግ የለብንም። ስለዚህ እግዚአብሔር ቢረዳችሁ ያበደራችኋቸውን ሰዎች በሙሉ ምህረት አድርጉላቸው። ዛሬ በ80 ነው በስንት ዓመት ነው ምህረት የሚደረገው? በ80 ዋው እንደው ማቀረብክልን እግዚአብሔር ይስጥ ፓስተር። ስለዚህ በቃ ዛሬ ያበደራችሁ ሰው ደውሉለትና እግዚአብሔር አምላክ ለዘላለም ይባርክል እና አታስብ ገንዘቡ አንተ ትበልጣለህ፣ አንቺ ትበልጫለሽ፣ እኔ ምህረት አድርጌያለሁ። አቤት ደስ ሲል ቸኮላችኋል። እንግዲህ ትንሽ ደቂቃ ቆይተን ነው እና እዚሁ እያላችሁ ብትደውሉ ጥሩ ነው። ዛሬ የዕዳ ስረዛ ቀን ይሁን በኢየሱስ። በእውነት የዕዳ ስረዛ ቀን ያንን ዕዳ ሰርዙላትና በእውነት እግዚአብሔር እንዴት አድርጎ እንደሚባርካችሁ ታያላችሁ። ሰርዙላት በቃ ብዙ ገንዘብ ነው። ዋው ይከብዳል አይደለ? ግን የለም ሰርዙት።
በቃ አንዴ ወጥቷል የእናንተ አይደለም። እንደዛ ይሰማችሁና ሰርዙላት፣ ይቅርታ በቃ። እግዚአብሔር መልካም ነገር ያደርግልናል። እግዚአብሔር ይመስገን። የመዓዛ ሽታና የተወደደ መስዋዕት የሚሆነው ለእግዚአብሔር ደስ የሚያሰኘው ስጦታችሁን ዛሬ ትሰጣላችሁ። እንኳን ደስ ያላችሁ። አጨብጭቡ ለራሳችሁ። የመዓዛ ሽታና የተወደደ መስዋዕት የሚሆነው ለእግዚአብሔር ደስ የሚያሰኘው ስጦታችሁን ዛሬ ትሰጣላችሁ። ቤተክርስቲያን ትቀበላለች። አገልጋዮች እዚህ አሉና ወደዛ ነው የምንሄደው። ከዛ በፊት ግን ጥቂት ጥያቄዎች ስለሚነሱ በትምህርቱ ዙሪያ በዛ ላይ ጥያቄውን የሚመልሱልን አገልጋዮች አሉ። ወደዚህ ጋር ትመጣላችሁ። ጥያቄውን የሰጠኋችሁ ያሬድ ደስ ፓውል። እሺ ወንበር ቢኖራችሁ ጥሩ ነው። መቼም ቆማችሁ እንትን ባትሉ ወንበር አምጡላቸውና እግዚአብሔር ይስጥልን። እሺ ሶስት ናቸው ጥያቄውን የተቀበሉት እና ጥያቄው በጣም አስፈላጊ የሆኑ ጥያቄዎች ናቸው። በዛ ጥያቄ ላይ ተዘጋጅተዋል። ስለዚህ ሀሳብ ይሰጣሉ። ከ5 ደቂቃ እስከ 7 ደቂቃ ነው እንሰጣቸው። ጠራጠር እያደረጉ ጥያቄውን ያነቡና ከዛ የመጀመሪያውን ሬድ ጥያቄውን ይመልሳል። የሰጠውን ጥያቄ ይነግረናል። ከዛ በኋላ በዛ ላይ ጌታ ይባረክ። መቆም ይችላል። ጌታ ይባረክ። ኦኬ ጌታ ይባረክ። ቀንሳለሁ ሰዓት ነው።